I'm lucky. ለማንኛውም እሺ በቃ በድጋሚ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ደህና ደሪ በቃ አንተም አቤት ናዝሌ። ሄሎ ማዬ የት ነሽ? ቤት ነኝ ገና መድረሴ ነው። ደህና ናት? ደህና ናት እቤት ገብታለች። ደህና ነኝ ናዝሌ ምንም የሚያሳስብ ነገር የለም። ናዝሊ ቆይ አንዴ በር እየተንኳኳ ነው። በር እየተንኳኳ ነው? አቤት እንደምን አመሸሽ? ደህና አመሸሽ? ይገርማል እኔ አላምንም ምንም ነገር አታስታውሽ? ይቅርታ ማንን ፈልገሽ ነው? ሴቬ ላይ ነኝ። የአሊ እናት ነኝ። ማለቴ እኔ እና አንቺ ጥቂት ጊዜ ጓደኞች ነበር። መልካም በጣም ይቅርታ። ነይ ግቢ ወይዘሮ ሴቪ ላይ። ናዝሌ ውዴ እኔ ደህና ነኝ አታስቢ። ወይዘሮ ሴቪ ላይ ናት የመጣችው። ሴቪ ላይ መታለች? ምን? እሺ እማዬ በቃ ራስሽን ጠብቂ። ፈጣሪ ነይ አንተ ጠብቃት። ሙከራ 1 ለ 3 ሁላችሁንም በጣም አመሰግናለሁ። ልደቴን ለማክበር ሁላችሁም ስለተገኛችሁ አመሰግናለሁ። በእርግጥ እኔ ከልጅነቴ ጀምሮ ልደቴን ብዙም አልወደውም ነበር፣ ምክንያቱም እንደ ሌሎቹ ልጆች ብዙም ስለማልዝናናበት ነው። ይሄ ነገር ሳድግ የሚለቀኝ መስሎኝ ነበር፣ ነገር ግን ምንም አልተቀየረም። እሺ ለማንኛውም እናንተም ብዙም አላስደብራችሁ። እኔ ብዙም የሰውን ትኩረት መሳብ አልወድም። ሰዎች እኔ ላይ ሲያተኩሩ ደስ አይለኝም። ለዚህ ነገር ደግሞ ውዷ ባለቤቴን አመሰግናታለሁ። ሰዓቱ ባለበት ቢቆም ምኞቴ ነው፣ ምክንያቱም ጊዜው በሄደ ቁጥር መጥፎ ነገር መፈጠሩን አያቆምም። Belki bir gün özlersin başka adamlarla başka şehirlerde yürürken okuduğun ilk roman sevdiğin ilk adam yasal acılarından hatta yalnızlıktan belki dolar gözlerin başka adamlara başka şehirlerde belli etmezsin belki bir gün özlersin. Sırtımda beni ele alasın.
başka adamlarla başka şehirlerde yürürken okuduğum ilk roman sevdiğin ilk adam yasal acılarından hatta yalnızlıktan belki dolar gözlerin başka adamlara başka şehirlerde belli etmezsin belki bir gün özlersin هل أنت ليش؟ من مالونكم ما يدناني؟ من مالونكم مالت تكلين يا مل سيد الله. علي ساتن غريم بفيت ميرات شلون تاوك على هيدن؟ واقعون تاستاو سؤال له؟ النادق ما هو نمتمس سين؟ علي. الشبل أهون بقلت أنا غريم. يكرم ما يبال نغرنو كبادو تنكت وستن يالوت يما فكراتن سيت هاي اند فري ما يتالچالكو ما اورات الچلم زم ما لاتم الچلم سميتون تاوقو الله ايرل بدن انكا أنا أركني بكا. يتماتي دم. ما يدات شلون. يقعد أمه شجر كمان قارن لهنا بقلت أنا قارن لنا كزاتي دلة. بال نقرأ التاسك دلينو. سمعني ستهس صار يشالو. سميني مي مت ستهس مي صاروت. جنني ستهس بسارم. أنت مسوم مسرات شلال لما لا تدلم. أنا يرفلو بنيان. جنود زالم ملاس بتشلس. لتحرر قال شالكم نبر. أتحرر قومم. أستي شلالو بلا نقارن. أنا مستهس صار يشالو عند بي. لما ملاس ألشلم. سليم ما هو كايكر من نايزاني رمود توين يالج. أنا تاني ندا تير منهم نقدر لما رجال شلهم. هونم كرامي هي جيزي قديب تشانو. جيزي هولو نقدر يتفعلني هلكو. جيزي هولو نم نقدر يقبلاش لكنه. هولو نم نقدر. لا هولو نم نقدر ما بقي علو. يعني هذا في تتفان تاسونو. كويا ليه نم أدرك نبرب. يدست أشين كم أبلاش نبرب. مش تو مجمر يا ميت أبلاش نبرب. كوني درب كتوصلنا تنشين أكوت. وندت درسيلان سلازي كاون يدرو بحر يجمره ود يدرو ماننت تملس كالي ايهو نو ستاي امجو طالقات تغبي كو ايهن نو متفلقو علي ايهن نو متفلقو وي سياسازن يناتو لجالي اناتو سلاما تودو بطام مازنوال انا راسو لما طفات يفلقا نو ياني هالقلال بيو ندسي لي نبر انا فادا مندنو አሁንስ ማበደ ነው ቆይ ምንድነው ነገር አንቺ ምን ጀነቀሽ ካኔ ምንድነው የምትፈልጊው ቆይ አ
ምንድን ነው የምትፈልጊው? አዎ መጠጣት ፈልጋለሁ። በደንብ መስከር ፈልጋለሁ። አንቺ ፊቴ ላይ ስትተፊብኝም ሆነ ስትሰርብኝ ምንም ነገር እንዲሰማኝ አልፈልግም። ገባሽ? ለምንድን ነው እንደዛ ማደርገው? ታደርጊዋለሽ። የሆነ ጊዜ ላይ ተሰሚው ታደርጊዋለሽ። ያ ሰዓት ሲደርስ ከጎንሽ መሆን አልችልም። አይንሽ ላይ ሐዘን የሚባል ነገር ማየት አልፈልግም። ለዛ ነው ጀርባሽን አዙረሽብኝ ስትሄጂ ማየት አልችልም። ይሄንን ፍርሃት ምን ተው? እኔ አንተን ወድሃለሁ። ይሄንን ስሜቴን ማንም ሊቀይረው አይችልም። ቆይ ለምንድን ነው የፈራኸው? እባክሽ አትንኪኝ ሰሊን። ይኸውልሽ ይህንን ምሽትም የልደት ዝግጅትም ሆነ አንቺን አልፈልግም። ምንም አልፈልግም። ነይ ወደ ቤት ላደርስሽ። አያስፈልግም፣ ልቀቀኝ። እሺ ምሽቱን አበላሽቼዋለሁ አይደል? በጭራሽ ይቅርታ አላደርግም። እኔ ይቅርታ አልልማ። ከምታስቢ በላይ የተረገምኩ ልሁን ሰሊን። ወይ ለምንድን ነው እንደዚህ የሆንክ ያለኸው? ለምንድን ነው ከኔ ጋር ብቻ መሆን የምትፈልግ ከሆነ ንገረኝና የሆነ ቦታ እንሂድ እባክህ። ለምንድን ነው ራስ ላይ እንደዚህ የምታደርገው? አዎ ብቻዬን ለመሆን እፈልጋለሁ። እሺ እሺ፣ እንደዛ ከሆነ በይኔ እንሂድ እንሂድ። በነገራችን ላይ እናትህ እናቴ ጋር ናት። እናትህ እናቴ ጋር ናት። ምን ልትጠይቃት ሄዳ ነው መሰለኝ፣ አላውቅም። ቆይ ወዴት ልትሄድ ነው? ልጆችሽ ወደ ቤት እንደምትመለሽ ሲያውቁ ቤቱን በጣም ቆንጆ አድርገው ነው ያሳመሩት። አዎ እኔ እና አንቺ የእኛ ግንኙነት እንዴት እንደነበር ማወቅ ትፈልጊያለሽ? በመጀመሪያ ያው እኔ ማን እንደሆንኩ። የአሊ እናትና የሀሉክ የቀድሞ ባለቤት? አዎ የቀድሞ ባለቤቱ። ግን ሰሞኑን ተግባብተን ነበረ። እንደዛ ባይሆን ኑሮ ልጠይቅሽ አልመጣም ነበር አይደል? ሀሉክ ነፍሱ እስኪጠፋ ነበር የሚያፈቅርሽ። በእርግጥ ታውቂያለሽ አይደል? ሁሌም ቢሆን በሙሉ ልቡ ያፈቅርሽ ነበር። እና በደንብ እንግባባ ነበር። እንደዛ ነው። እውነት ምንም ነገር አታስታውሽም? አዎ አላስታውስም። ግን በጣም ይቅርታ፣ ስለ አንቺ በጣም ደስ የማይል ነገር ነው እየተሰማኝ ያለው። ለምሳሌ የሆነ ነገር እየደበቅሽኝ ያለ ይመስለኛል። ማለት የዚህ የመጣሽው እንዴት እንደሆንኩ ለመጠየቅ ብቻ አይመስለኝም። እንደዛ አይደለም። ምንድን ነው የሚሰማሽ? መጥፎ ስሜት። አደጋውን ታስታውሻለሽ? ለምንድን ነው ስለዚህ ነገር የምናወራው? ስለ ሁሉም ነገር አውርተናል። አላወራንም። ለማንኛውም እርሺው፣ ምናልባት አደጋውን አለማስታወስሽ መልካም አጋጣሚ ይሆናል። ምን ለማለት ፈልገሽ ነው? አታስታውሹ? እኔ ማለቴ እርሺው፣ የሆነ ነገር ልነግርኝ እየሞከርሽ ነው፣ ግን ደግሞ ልነግርኝ ያልቻልሽበት ምክንያት አለ። ካላጠፋው እንደዛ ነው አይደል? ጉኔሽ፣ ምናልባት የዛኔ የተጣላኝ ጥል ልትነግረኝ ያልቻልኩ አንድ ነገር ነበር። ስለዚህ ነገር ደጋግሜ ሳስብበት ነበር። ለማወቅ ልፈልግ አልፈልግ ምንም አላውቅም፣ ምክንያቱም ስለሚያስፈራ ነው። ግን ከዛ ሁሉን ነገር በጭንቅላቴ ውስጥ ገጣጠምኩት። አሁን ስለ እሱ ልናወራ ነው? በቃ ያለፈው አልፏል እኮ። ምንም ነገር አላለፈም፣ አሁንም እንዳለ ነው። እንደሌለ አስመሰለን እንጂ አለ። ምን እንድልሽ ነው የምትፈልጊው? ምንም ነገር እንድትል አልጠብቅህም፣ ምክንያቱም በአሁኑ አልሸሽም። እኔ አወራለሁ፣ አንተ ትሰማለህ። እችለዋለሁ፣ ምክንያቱም ዝግጁ ስለሆነ። ናዝሊ፣ እኔ አውቃለሁ ልትጠብቀኝ ፈልገህ እንደሆነ ይገባኛል። እንዳልጎዳ ፈርተህ ነው።
يا وكونا غير كبار نغير سلون اني لا مشاش موكر اني كن الچي بوشت اس ما نور الچلم سافاش اندان تالا دركم باچراش الشش اباتي ولا جاباتي حالك نويدل ولا جاباتي حالك نويدل يا سوي يونتني ولا جاباتي نو حالك مني بالا سوي نو يني ابات صباح ادلم بلي ابات شو سوي ادلم بلي أباك إن دزاب اللي نيونا نقر نقري يا جلعك سوية أباد شهد النمبلي ناتيلي يا رولو نقر يا درس أباد سوية يسوندالونا نقر يباكي ونا نقر بلي سافش وقي حالوك أباد يبايون دسي لنيال يا سوية أباد يليونا يقبا مباك أباني إن زين سوليونا يجل مباك هلوك أنت أباتي لتونا تجل أنت أباتي لتونا يكبا عند الزالة لشال جل منازلي عند الزالة لشال جل سلفترش عملك إن الله قرشة نجاري. لجي لجي، وناتو من نجاري تكلا يدلا؟ يتنات ويزارو جوني شيء تني على تشو. السواس تنات، لزانو بروني كفتوت. علي، من نوش كرا لندي؟ لجوا شوي تانو. جنب بكر بوي متعلو ويزارو جونيش. نيم ما يبك أني نيد. برصاش نامت على شام. أي، ويزارو جونيش تقط ولا نزم بدن يتجاوت النبى. أي كذي ولا إللي نربيش شام فلديكم. إيش يا كوليجي؟ غنيش دهنا مشي. ملك مشيت. دهنا داري. من ما رجيش نقولي، ها؟ بوسطش اللي تيجوا الشاشة ما يرل، ها؟ من نورساشو عنده هي وتين كوني أبلاششو، هي وتين أبلاش تشوال. أدميل أنتي هي وين ما فكرت اللي تفيت بانتي مكنت ما يتهلشلم. لمن سيبال أنتي لما تبقى نوا كان ناتي تسد أني سرقست وثايينه أولي كنا ما تفونا قرني عدر ركوت قوني شنقا جتشاتا بات آمي كرتا إن أنت منين أترى دين لجي يراس من قد هير لجي عندهم كشار كتلاي تاي انديت لال رداش شرالو عندهم ميقا باشال تلاتشاي هلو تفتوال جنكا سالين قردس تنيا موني شلنا برمي انت نش يا دركشو اناتي اندزي يا دركشات انت نش انا دمو انت توق نبر سالين ودي يولش كلنم نغر لابرارالش تشلالو በጣም ይቅርታ ሰሊን ሰሊን ቆይ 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 አንዴ ቆይ ምን ቆይ ስለዚህ ነገር ከመጀመሪያው ጀምሮ ታውቃለህ እያወቅህ ግን ለኔ አንድም ነገር አልነገርከኝ እሺ አቁሚ ተረጋጊ አንድ ጊዜ አዳምጪኝ አርፍደሃል አሊ በጣም አርፍደሃል እናቴ እንደገጨቻት እያወቅህ አንተ ግን ዝም አልክ እሺ አዎ እንደምትፈልግ ይሆናል ግን መጀመሪያ ተረጋጊ እባክሽ እናውራ ለሱ ረፍዷል አሊ አብቅቷል አሁን ምን እንደማደርግ ታውቃለህ እናተ ለፖሊስ ተቆጣ አቁም የምትፈልጊውን ነገር አድርጊ ግን መጀመሪያ እኔን አዳምጪኝ ምንም ብትለኝ አታሳምነኝም እኔም ቦምብ ጭራሽ ላሳምንሽ አልፈልግም ተጣይኝ አታናግሪኝ ግን ምንም ነገር ይሁን በኔ መንገድ ይሁን ያዘጋጀሽልኝ ሰርፕራይዝ ቦታ እንሂድ ምሽቱን አብረን እናሳልፍ ዛሬ እንዳገኝ ነገር አድርጊው
አሁን እንግዲህ አባትሽ ማን እንደሆነ አውቀሻል። የፈለግሽውን ልታደርግኝ ትችያለሽ። ምንም አልከለክልሽ። ቀና በልና አይኔን ተመልከተኝ። አንተ ለኔ አባቴ አይደለህ። አንተ የእናቴን ህይወት ያበላሸ ተራ ሰው ነው አውቀው። እናም ለአመታት ከመመኛው አባቴ ጋር ኖር ያለው እንደ አባቴ ወድጄዋለሁ። እሱን ተማምኜበታለሁ። ጠብቄዋለሁ። ግን ያ ሁሉ ለምንድን ነው? ትልቁ ውሸት ነው። ይገርማል። የእናቴ ትልቁ ጠላት የኔ ወላጅ አባቴ ነው። እናትሽ ሁሉንም ነገር ስታውቅ ነው ለመሄድ የወሰነችው። እናንተ ግን አልፈቀድክላት። አይ ለመሄድ እንደፈለገች ገነዘብ መሞት ነው የፈለግኩት። እመኚኝ፣ መሞት ነው የመረጥኩት። ከዚህ በኋላ ሳንተ ራስ እንዴት ልትኖር ነው? እናቴ ምንም ትዝ ስለማይላት በድጋሚ ህይወቷ ውስጥ ልትገባ ነው? እኔ እሱን የምፈቅድ ይመስላል? አትፈቅጂም። ግን ደግሞ እናትሽ ይህን እንድታስታውሰው ማታደርጊ። እናቴ ይህን ስታውቅ እንዴት እንደሆነች ባይና ይቻሉ። አቶ አሉክ፣ አሁን እኔም ተመሳሳይ ነገር እየኖርኩ ነው። እናቴ በጭራሽ በድጋሚ እንድታስታውስ አላደርግም። መቼም ቢሆን ያ እንዲሆን አልፈቅድም፣ አልችልም። እኔ ነገሮች እንደዚህ ይሆናሉ ብዬ በፍጹም አላሰብኩም ነበር። ትልቅ ኃጢአት ነው የሰራሁት። ኃጢአተኛ ነኝ። በጣም ተጸጽቻለሁ። እና ግን እናንተን ህይወት ውስጥ ባስገባ አንቺን፣ ሰሪንንና ፔሪን፣ እናትሽን አንድ ላይ ደስተኛ ህይወት ልሰጣችሁ ብችል፣ ምናልባት ብትወዱኝ፣ እንዲሁ ከልባችሁ ይቅር ብትሉኝ ኃጢአቴን አጸዳለሁ ብዬ ነበር ያሰብኩት። ግን ማሰቤ ተሳስቻለሁ። በእርግጥ እንደዚህ ከመሰቃየታችን በፊት እኛ ራሳችን ምን ደስተኛ እንደሚያደርገን ማወቅ ይገባን ነበር። ምን ማድረግ እንዳለብህ ታውቃለህ? እኛን እርሳን፣ ከትውስታህ አጥፋን። አንተ ሙሉ ለሙሉ ትውስታህን እጣ። ትውስታዬን ልጣ? ስለዚህ ሙት ነው የምትይ? ልሙት? ልሙት? ልጄ፣ አንቺ የፈለግሽው ነገር ሁሉ ይሆናል። ሀሉክ የምትባለው ሰው የሆነ ብትቀምኝ ነው። ምናልባት ያ ይሻላል።
مرچه هم مرتال کنیلک اناته مرتال اوکی والو کام جمرم تاوق نبر کل نیال نگر کنیم انت مالت اناتی لتگرلتی نبر تو سیت لجنه او اناتی مرچالو بچه راش لتای جنات هتچلم بیزه گیم سوام هونا تاوق وال اشی سلازی جنات هنگاری آنی دارد گوال چلیم آن چه دارد گیم گن سوام نتیم دزد دارد گات هالد سوام متاوق نبر راسو هلا مات فاطمه کرنا نبر گن اون کاری میان بس از اتوست تنوار هالد آنیم که پولیس تابه بر لینی تمال لسکت لارد گوال چلکم سالین دان چیم لمن نگر آل چلکم گنیم متفق رات زیت من برات چل نبر گن انت لیلای نیام مردک انجا کازی بولا انجا میبال نگاریلم کازی بولا انجا انجای دلن این ناوک اندی تابریلون چلالو اندی تلامن چلالو اندی تمام منو باهلو آنچی سطحی جی نیم اوتار لو سنتاو که اهل شهرل. اون دزد کوه نموت. از کم ماست هوس ود رسول لوم سوت تو نیه دوال. هولم. آبادی که تو ولر کوبت کنجم رو بچر راشو دنیا اوم من ناتیم بتوان دزدهو آبادش ناتش نسیره بد باتای تشت او کلش وای منج آبادش ندب دبشو وای دگمو که بیت سبیش من مانند فکر نفرگ تان اگین تشلام مات او کی از کی نگاه درس؟ هر کسش تاو کلش؟ بنا سوت اصفا کوری چند نبر تاو کلش؟ که زانچی هوتی است متاش؟ بیت سبی میلو کال کارات فیدل بلای لفندون آسایشین. که زم بلای فکریم میلون کسوس فیدلات بلای یال زل دنگ البته کبار اسایشین فکرن ما بکه ایلی لو فکر تاری آدم اند نوین نمیلو است مارشی. یاکن تو شردم تندان یارلی کالمان بیلیدم رو. آرچلیم. یکارل آرچلیم. سینی واردن داشیم دی. اچو به آما فکرلو. اون سان. کار بیلا شد اندام مارشی لوقالو. گنی کارل آرچلیم. یه لانچی من ور آرچلیم سرینا. آنی نمی‌ن دزد درکم. آنی نمی‌رتشم دل.
şeyimiz yeniden başlar. Yeter ne diktatörün tarika bu arada. Sen uzakta, bense burada yolumuz var. Hani öyle derler ya, istiyorsan her şeyimiz yeniden başlar. نازلي سويونا ناقركوت الناتي لأيان هلو ناقر يادر رقباتن سوي عينو ليايو فيت لفيتي عين عينين دياي ناقريو سل الناتي قسل ناقركوت يزان سوي فيتا يوت ساباش لزامنو دفري لنقر شال شالكوت بهوتي لاني بتعم ليوي هون اتشوالج اندازي اندتون هالفلقم عانش اندازي هون ايسايش اني بتعم قود دالو اهون السلام اندششو ترداش نيدل هاي الچلم بچراش الچلم كان تكر لمون الچلم ساباش لون الچلم مالت من مالت نون هزلي انديت نيم ماتي جيو نگاري ما چيس بازي لتكاچ نيدل مهدل اني دقيقاوچ لاندم دقيقا بيون يا سويا باتي نديون فلك يالاك هيني ينكركو بمونو راسو راسين يستلي نيلو اسكي انت راس نكري هين نكر اوكي اندي لنور يمچلو لك منم نغر اندال تفطر اندي نيوتي لقتل يمچلو ويه بطعم كبار شاكم نايم ملو تردهي مديت نوفي سهني مايو كانت كانت من قرل من رامر راس والجل انتي هين ولونا قرية وك كانا بيه في تهلا ما يتعج ايهو بلكي አሁን ምን እንደምታደርግ ያውቃለሁ። ቀለበትሽን አውልቀሽ ጠረጴዛው ላይ ታስቀምጪዋለሽ። ዛ ሰዓት ከሰከሽኝ ፊቴን ተደባብሽዋለሽ ምናልባትም አትነኪኝም ይሆናል ሁሉንም የጋራ ነገራችንን በትውስታ መልክ ይዘሽው ትሄጃለሽ ምክንያቱም አይኔን ያያየሽ ጨከነሽ መሄዳትሽም እንደዛ ከሆነ አይኔን ጨፍን በመና በሆዶ ኋላ ተመለስ ግን ባራና አይሸፍነው ለዛ ነው ፊትህን በደንብ መደበቅ ማትችለው አፍህና አፍንጫህ ትንሽዬ ልጅ ነው እያደክ በርክ ቁጥር መልሶ ይፈትኗል ሁሌም ሀዘን ላይ ስለሆንክ እረፍት አይሰጡም
አይኖቹ ግን የሆነ ምስጢራ የሆነ ቦታ ላይ ተደብቀዋል። እነዚህ ለማየት ምፈራቸው አይኖች ልክ እንደ ውቅያኖስ ናቸው። ደፋር ግን ሰላማዊ አደገኛ ግን በዛው ልክ በጣም የሚስቡ እኔ ደግሞ ትናንትና እንድረሰረርተኛል። እኔ በውስጥ ያውጥቼ ጨርሻለሁ። ትንሹ ያለ እኔ ደስተኛ ሁሉ ላልችልም። አዎ ምክንያቱም እኔም ሰላም አልሆን። በቃ ስለዚህ እኔም ላስታውስ በሚችለው መልኩ ነው በውስጥ ይዤ የሚሄደው። በዚህ ላይ ቅራኔ አለ እንዴ? እኔ ማለት ጠፈር ላይ ያለው ብቸኛው ሰው ነኝ። አወራለሁ ግን ማንም ሰው አይሰማኝም። ድምጼ በባዶ ሜዳ ያስተጋባል። ከዚህ በኋላ በቃ ወደዛ ሂድ። ድምጼ ለንፋሱ ንገረው። እኛ እንደዛ ተበትነን ቀርተናል። ግን ንፋሱ በተቃራኒ አቅጣጫ ስቶ መልሶ ፊቴን ቢመታኝ ስቆይ ሰሊን። እሱን ራስ ተጋፈጠው። እንደምናፍቅህ አስታውስ። ግን እንደዚህ መኖር መቻል አለብን። ይሄንን ነገር ለምደ መኖር አለብን። የኔ ፍቅር፣ የኔ ልዩ አፍቃሪ፣ ደህና ሁን። ታሪካችን እንዴት እንደሚያበቃ ታውቂያለሽ አይደል? የኔ ባለ ተላልቀ አይ ባሉ ነገሩኝ። እማዬ ወደ ኢዝሚር እንመለስ። እስማማለሁ። በእኔና ባሉክ መካከል ምን ተፈጥሮ ነው? ልጆች ያ ሰውዬ መጥፎ ነገር ነው ያደረገሽ እማዬ። ይቅር ማትያቸውን ነገሮች አድርጎሻል። ሴቪ ላይ ናት? ስለ ሴቪ ላይ ነው አይደል? ሴቪ ላይ ልጆች ንገሩኝ። ሁሉንም ነገር ቀስ በቀስ ማወቅ አልፈልግም። በቃ ምንድን ነው የተፈጠረው? ሁሉንም ነገር ማወቅ እፈልጋለሁ። ምንም እንደማላውቀኝ መኖር አልፈልግም። እማዬ የእውነት ሁሉንም ለማወቅ ትፈልጊያለሽ? ማለቴ የሚጎዳሽም ቢሆን? አሁን አዝሌ፣ በድጋሚ ደስተኛ ለመሆን ሲባል አንዳንዴ ማዘን ያስፈልጋል። ይሄ በህይወት ውስጥ ያለ ነገር ነው። ሴቭ ላይ ሀሉ ከሴቭ ላይ ጋር መቅቶብሻል። ሀሉክ ከሴቭ ላይ ጋር መቅቶብሻል። እና አንቺም ለመፋታት የወሰንሽው ከሴቭ ላይ ጋር ስለማገጠብሽ ነው። ታውቆኝ ነበር። ሴትዮዋ ፊቷ ላይ ከባድ አፍረትና ጸጸት ይታይባት ነበር። አሁን ግን ደግሞ ከእናንተም ፊትም ሌላ ከባድ ነገር እንዳለ ያስታውቅባችኋል። ምንድን ነው ንገሩኝ። እማዬ ወደ ኢዝሚር እንመለሳለን። እባክሽ እንሂድ እማዬ። Thank you.
በጣም ወደምወደው ከተማ እየተመለሰ ነው። ደግሞ እንዳትከተለኝ እሺ? ግን አንተ የምትወደው ቦታ ካለ ወደዛ ሂድ። እኔ እዛ ልምጣ አላውቅም። ማለት አንተ ወደምትሄድበት ከተማ እንዳትከተለኝ ብዬ የጻፍኩ ራሱ የናፈከኝ ነው። አንተም ለናፍቀኝ ባሳለፍነው ነገር ራስህን አጽናና። እናም ባስታወስከኝ ቁጥር ፈገግ ካልክ እኔ እምላለሁ። ምናልባት የሆነ ወቅት ለፊት ለፊት ትቆም ይሆናል ወይም አይሆን። እንደማይሆን ተስፋ አደርጋለሁ። ባለህበት ሰላም ይብዛ። ለዘላለም የምታፈቅርህ በትባጫው ልጅ ደህና ሁን። መሰረት ጋ ነው። ምናልባት በአካል እዛ ላትሆን ትችላለ፣ ግን ነፍስ እዛ ናት። አንተ ጋ መሆን ነበረብን፣ እሱን አውቃለሁ። ምክንያቱም ታሪካችን አብረን ሆነን ነው ማብቃት ያለበት። ግን እኔ ሩቅ ቦታ እየሄድኩ ነው። የኔ ፍቅር፣ አንተን ዳግመኛ ማየት አለመቻል ለእኔ ትልቅ ቅጣት ነው። ምን እንደሚፈጠር አላውቅም፣ ግን ራስን በጭራሽ እንዳትወስ። ምናልባት አንድ ቀን በድጋሚ እንገናኝ ይሆናል። ምናልባትም ሁሉም ነገር ይረሳ ይሆናል። ሁሉም ነገር ይታለፋል። እኔ ግን መቼም ቢሆን አረሳውም። የኔ ፍቅር፣ ያለ እኔ ኑር ወይም አትኑር። ምን እየተካሄደ ነው? ልጆች እየተሰናበቷቸው ነው። Oh.
ከተማን ጥሎ መሄድ ማለት አንዳንዴ የሆንኩን ወይም ያልሆንኩን ነገር መጋፈጥ ማለት ነው። አንዳንዴ ማድረግ ያለብህ ነገር ይከብዳል። የትም ብትሄድ ምንም ለውጥ የለውም። ከዚህ በኋላ አትፍራ። እጅ ስጥ። ዝም ብለህ እግረ ወደ መራ ተጓዝ። አንዳንዴ ከተማን ጥሎ መሄድ ማለት የአዲስ ነገር ጅማሬ ሊሆን ይችላል ወይም መጨረሻ ይሆናል። እዛው እስከ ገባ በኋላ የማትረግጣቸው መንገዶች የሉም። ልክ እንደ ጣረም ሆነናል። የማታውቀው ግርግዳ ላይ ባገኘው ቀለም ለመታየት ተስላለ። ግንባዶነት ነው የሚሰማ። ቢሆንም ሂድ። ከከተማ መውጣት ማለት መርሳት ማለት ነው። ትውስታን፣ እውነታን፣ ውሸትን፣ ተስፋን ሁሉንም መርሳት ነው። ለማስታወስ የምትፈልገውን ብቻ ቦርሳ ውስጥ ከተትና ትጓዛለህ። እነዛ ነገሮች ብቻ ናቸው ላንተ ውድ ነገሮች። የሳልኩባቸው ግርግዳዎችና አጥሮች ደና ሁኑ። ደና ሁኝ እስታንቡል። አቤት አለቃ። ይቅርታ መቤት፣ አስቸኳይ ጥሪ ደርሶን ነው እና ጥብቅ ጥቆማ ነው የተሰጠን። እነዛ ወጣቶች ወደ ኢዝሚር ብቻችሁን እንድትሄዱ በጭራሽ አይፈቅዱ። የቶቹ ወጣቶች ናቸው?
ወደ ኢዝሚር ሁለት ሌላ ተጓዦች ተጨምረዋል። Sakladın geçmişe